ሰላም ጤና ይስጥልኝ በመላው ዓለም የምትገኙ የተወደዳችሁ የሩሃ ቲቪ ተከታታዮች የዛሬ የሚያዚያ 15 2015 ዓ.ም. ተመረጥ የምሽት ዜናዎቻችንን ይዘንላችሁ ቀርበናል በዚህ የምሽት ዜናችንም መንግስት በጫት ምርት ላይ ጥሎት የነበረውን ገደብ ስለማንሳቱ የምንነግራችሁ ይኖራል የፕሪቶሪያ ዩኒቨርሲቲ በኢትዮጵያ በአማራ ተወላጆች ላይ የሚደርሰውን ሞት አስመልክቶ በፌዴራል መንግስት ላይ ስላቀረበው ክስም በዝርዝር የያዝነው መረጃ አለ በኢትዮጵያ ስለተገደሉት 36 የሲቪል ማህበረሰብ ሰራተኞች የምንላችሁ ይኖራል የኢትዮጵያ መንግስት የገጠመ የውጭ ምንዛሬ ጥረትን ተከትሎ በ ጥቁር ገበያው ላይ ስለመሰማራቱ የምናስተማች ይኖራል ዘጠነኛ ቀኑን ባስቆጠረው የሱዳን ጦርነት የተለያዩ ሀገራት ዜጎቻቸውን በኢትዮጵያ ድንበር በኩል እያስወጡ ስለመሆኑ እንነግራቸዋለን የፈጥኖ ደራሽ ጦር መሪ የሆኑት ጀኔራል ሀምዳን ዳጋሎም በዛሬ ሁለት በአደባባይ ታይተዋል መረጃውን ይዘናል ተመልካቾቻችን አብራችሁ ልትቆዩ ከፈቀዳቸው እነዚህም መረጃዎች በዝርዝር የምናሰማችሁ ይሆናል የሩሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷቸው ቻናሉን ሰብስክራይብ ላይክ እና ሼር በማድረግ አሁኑ ቤተሰብ ይሆኑ በጫት ምርት ላይ ተጥሎ የነበረው ገደብ መነሳቱ ተገለጸ መንግስት በጫት ምርት የሀገር ውስጥ ፍጆታ አፈጻጸምና አጠቃቀም ላይ ጥሎት የነበረውን ዕለታዊ የፍጆታ ጣሪያ ማንሳቱን አስታውቋል የንግድና ቀጠናዊ ትስስር ሚኒስቴር በደብዳቤ ሳኔውን የገለጸ ሲሆን ሚኒስቴር መስሪያ ቤቱ ተጥሎ የነበረውን የሀገር ውስጥ ኮታ በምስራቁ የአገሪቱ ክፍል የጫት ምርትን በከፍተኛ ደረጃ በማምረት ስራ ላይ የተሰማሩ አርሶ አደሮች የገበያ ፍላጎት ላይ አሉታዊ ተጽዕኖ እያሳደረ በመሆኑ ከዚህ ቀደም የተደረገው ክለሳ መነሳቱን ጠቁሟል ስለሆነም ከጥራ 19 2015 ዓ.ም ጀምሮ ተጥሎ የነበረው የጫት ምርት ዕለታዊ ፍጆታ ተገባበርና አፈጻጸም በመንግስት እንዲነሳ የተወሰነ መሆኑን ሚኒስቴር መስሪያ ቤቱ ገልጿል የጫት ምርት የውጭ ንግድ አሰራር ስርዓትና የድንበር አካባቢ የዕለት ፍጆታ ኮታ ቀድሞ በነበረው አግባብ እንዲቀጥልና ይህም ከመያዝ 13 2015 ዓ ም ጀምሮ ተግባራዊ እንዲደረግ አሳስቧል የጫት ምርት በተለይም በምስራቅ ኢትዮጵያ በስፋት እየተመረተ ለሀገር ውስጥ ፍጆታና ለውጭ ምንዛሬ ገቢ ማስገኛ የሚያበረክተው አስተዋጽኦ ከፍተኛ ቢሆንም በጫት ምርት የውጭ ንግድ ላይ የኮንትሮባንድ ተግባር ከፍተኛ ማነቁ መሆኑ ተጠቅሷል ሆኖም ዕለታዊ የጫት ምርት አቅርቦትና ስርጭት በማሻሻል እና ህገወጥ ንግድን በመቆጣጠር ከዘርፉ የሚገኘውን የውጭ ምንዛሬ ላለማጣት ብሎም በሀገር ውስጥ ፍጆታ ሽፋን የሚባክነውን የጫት ምርት ለመከላከል በጥናት ላይ የተመሰረተ ነው የተባለ የጫት ምርት ለታይ ፍጆታ መደረጉ ይታወሳል የፕሪቶሪያ ዩኒቨርሲቲ በኢትዮጵያ ዜጎች ሞት ላይ ክስ አቀረበ የደቡብ አፍሪካው ፕሪቶሪያ ዩኒቨርሲቲና የአማራ ማዕከል በሰሜን አሜሪካ በኢትዮጵያ ኦሮሚያ ክልል በአማራ ተወላጆች ላይ የደረሰ ያለውን ሞትና መፈናቀል አስመልክቶ ለአፍሪካ የሰዎችና ህዝቦች መብቶች ኮሚሽን የክስ ቤቱታ ማስገባታቸው ተገልጿል የፕሪቶሪያ ዩኒቨርሲቲ የሰብዊ መብቶች ማዕከል እንደገለጸው ማንነትን መሰረት አድርጎ የተዋቀረው የኢትዮጵያ ፌዴራላዊ አስተዳደር ለዜጎች ሞትና መፈናቀል ዋነኛ ምክንያት እንደሆነ በመጥቀስ ይህ አወቃቀር ከህግ አግባብ ውጭ ለሚፈጸም የዜጎች ግድያና መፈናቀል በተለይም በአማራ ላይ ለሚደርሰው ጥቃት በርከፋሽ መሆኑን ማዕከሉ አመላክቷል ስለሆነም ማዕከሉ ከአማራ ማህበር በአሜሪካ ጋር በመሆን ለኮሚሽኑ ቅሬታዎችን ማስገባቱን ገልጿል በዚህም መሰረት ኮሚሽኑ በአማራ ተወላጆች ላይ የደረሰ ያለውንግድያና መፈናቀል በመረዳት መርመራ እንዲደረግ ና በኢትዮጵያ የሚመለከታቸው የመንግስት አካላት ተጠያቂ የሚሆኑበት መንገድ እንዲሁም የዜጎች የመብት ጥሰት የሚያበቃበትን መፍትሄ እንዲጠቁም ነው ተብሏል በኦሮሚያ ክልል በመንግስት የጸጥታ ኃይሎች ታጣቂዎች በአማራ ተወላጆች ላይ የሚያደርሱት የመብት ጥሰት ከፍተኛ ነው ያለው ማዕከሉ መንግስት የዜጎችን በህይወት ማኖርና በሰላም የመንቀሳቀስ መብታቸውን አላከበረም ሲል ገልጿል የአማራ ማዕከል በአሜሪካ በበኩሉ በኦሮሚያ ክልል በአማራ ተወላጆች ላይ እየተፈጸመ ያለው ጥቃት እየጨመረ መምጣቱን በመቅለጽ ድርጊቱ የዘር ማጥፋት ወንጀለው ብሎ እንደሚያምን ጠቁሟል ማህበሩ አክለውም በፈረንጆቹ 221 ና 222 ብቻ በኦሮሚያ ክልል በሚኖሩ የአማራ ብሔር ተወላጆች ላይ 52 ሁ ያህሉ በከፍተኛ መጠን የተፈጸሙ ማንነት ተኮር ጭፍጨፋዎችን መመዝገቡን ገልጿል ጥቃቶች ተባብሰው የቀጠሉት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ነው ያለው ማህበሩ አንድ ሚሊየን የሚጠጉ የአማራ ብሔር ተ ወላጆች በዚህ ችግር የተነሳ የሰብዊ እርዳታ እንደሚፈልጉም ገልጿል የአማራ ማንነት ባላቸው ዜጎች ላይ እየተፈጸመ ያለውን አለም የሚያውቀ ነው ያለው ማህበሩ ከፕሪቶሪያ ዩኒቨርሲቲ የሰብዊ መብቶች ማዕከል ጋር በመተባበር ተጠያቂነት እንዲኖርና የዜጎች መብት እንዲከበር ለአፍሪካ የሰዎችና ህዝቦች መብቶች ኮሚሽን ቤቱታ ማቅረቡንም አስታውቋል በኢትዮጵያ አሳሪ የተባለ የሚጠራው ና በ201 ዓ ም የወጣው የሲቪል ማህበረሰብ ህግ ከተሻሻለ በኋላ አያሌ ድርጅቶች ወደ ስራ ቢገቦም የሀገሪቱ ሰላም እንቅፋት እየሆነባቸው ነው ተብሏል ከ2011 ዓ ም ወዲህ 36 የሲቪል ማህበረሰብ ድርጅት ሰራተኞች መገደላቸውን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ለአላይን ተናግሯል የምክር ቤቱ ዋና ዳይሬክተር ሄኖክ መለሰ በተለያዩ የሀገሪቱ ክፍሎች እንደ ልብ ተንቀሳቅሶ መስራት አስቸጋሪ ሆኗል ብለዋል ከ በላይ ድርጅቶች በአባልነት የያዘው ምክር ቤቱ አባሎቹ እስከ ድረስ መስዋዕትነት እየከፈሉ እየሰሩ ተናግረዋል በቅርቡ የተገደሉት የካቶሊክ ሪሊፍ ሰራተኞችን ለአብነት ያነሱት ዋና ዳይሬክተሩ ባለፉት አምስት አመታት 36 የሚሆኑ የሲቪል ማህበረሰብ ሰራተኞች መገደላቸውን ገልጸዋል ሁኔታውን በጣም አሳሳቢ ሲሉ የገለጹት ሄኖክ መለሰ የሲቪል ማህበረሰብ ሰራተኞች የተለየ ጥበቃ ያስፈልጋቸዋል ብለዋል ከቤታቸው ርቀው ራሳቸውን ላደጋጋልጠው የሚሰሩ ሰራተኞች የበለጠ ድጋፍ ያስፈልጋቸዋል ጥበቃም እንዲደረግላቸው ያስፈልጋል አንዳንድ ጊዜ ማዋከብ ይታያል ነገሮች እንዲቆሙ ጥሪ እናቀርባለን ብለዋል ከአራት አመታት በፊት የተደረገውን የህግ ማሻሻያ በጎነት የሚያነሱት የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ኃላፊ ምቹ የስራ አካባቢ መፍጠር ላይ ክፍተት አለ ብለዋል በኢትዮጵያ ሲቪል ማህበረሰብ ድርጅቶች ስራ ሚናና ገጽታ በመንግስት የስራ ኃላፊዎችም ሳይቀር የተንሻፈፈ እይታ መኖሩን ገልጸዋል ኃላፊው አክለውም የሀብት ማመንጨት ላይ በተለይ በማህበረሰቡ የተዛባ አመለካከት እንዳለም ጠቅሰዋል ሆኖም ድርጅቶቹ ለሁለንተናዊ ለውጥና እድገት ያላቸውን አበርክቶ እንዲወጡ መጠናከር ስለሚገባቸው የሀገር ውስጥ ሀብት አሰባሰብ ላይ መሰራት እንዳለበትም አንስተዋል በቀጣዩ ወር የአመለካከት ክፍተቶችን መቅረፍ የትብብርና የአጋርነት ስራ ማሳደግ እና ምህዳሩን ማስፋት ዓላማ የሰነቀ ዓመታዊ ሲቪል ማህበረሰብ ድርጅቶች ሳምንት እንደሚካሄድ ተነግሯል ሶስተኛ ነው የተባለው መርሃ ግብሮ ከ200 በላይ የሲቪል ማህበረሰብ ድርጅቶች ይሳተፉበታል ተብሏል የኢትዮጵያ መንግስት የገጠመውን የውጭ ምንዛሬ ጥረት ለመቅረፍ በጥቁር ገበያ ውስጥ መሰማራቱ ተሰማ በአውሮፓ በሰሜን አሜሪካ የሚገኙ ኢትዮጵያውያን ወደ ሀገር ውስጥ ገንዘብ ሲልኩ መንግስት ባዘጋጀው መንገድ በጥቁር ገበያ እንዲጠቀሙ እየተደረገ መሆኑ ተሰምቷል በአሜሪካ ዋሽንግተን ዲሲ በሚገኙ የጥቁር ገበያ የገንዘብ መላኪያ ቦታዎች በቀጥታ በኢትዮጵያ ንግድ ባንክ 1 ዶላር በ105 የኢትዮጵያ ብር እንዲመነዘር እየተደረገ መሆኑን አረጋግጫለሁ ሲል አንከር ሚዲያ ዘግቧል ህጋዊ ባልሆነ መልኩ ከአሜሪካ ወደ ኢትዮጵያ ገንዘብ መላክ የፈለገ ሰው 1 ዶላር በ98 ብር የሚዘረዘር ሲሆን የኢትዮጵያ መንግስት አሁን ካለው ምንዛሬ 7 ብር በመጨመር 1 ዶላር በ105 ብር ወደ ሀገር ቤት የሚላክበትን አሰራር መዘርጋቱ ተነግሯል ለዚህም ሪያ ከተሰኘው ዓለም አቀፍ የገንዘብ ድርጅት ጋር በመዋዋል ከአሜሪካ ወደ ኢትዮጵያ ገንዘብ ለመላክ የሚፈልጉ ሰዎች በ105 ብር ምንዛሬ ወደ ሀገር ውስጥ የገንዘብ ዝውውር እያደረጉ መሆኑ ተመላክቷል ሪያ የተባለው ድርጅት ከኢትዮጵያ መንግስት ጋር ስምምነት አድርጎ የገንዘብ መላክ ስራውን በሰፊው የጀመረ ሲሆን በዋሽንግተን ዲሲ አካባቢዋ በርካታ ሱቆችና መደብሮች ይህንም ቢዝነስ በሽርክና በመውሰድ አንድ ዶላር በአንድ መቶ አምስት የኢትዮጵያ ብር ሀገር ውስጥ እንዲገባ በማድረግ ላይ መሆናቸውም ተሰምቷል የተለያዩ ሀገራት በሱዳን ያሉ ዜጎቻቸውን በኢትዮጵያ ድንበር በኩል ማስወጣት ጀምረዋል ተባለ በሱዳን ብሔራዊ ጦርና ፈጥኖ ደራሽ መካከል የተጀመረው ጦርነት ዘጠነኛ ቀኑ ላይ ይገኛል ለኢድ በአል ተብሎ የሶስት ቀን ተኩስ ቢደረግም ጦርነቱ ዛሬም እንደቀጠለ ነው ተብሏል ይበ እንዲህ እንዳለ የተለያዩ ሀገራት በሱዳን የሚገኙ ዜጎቻቸውን ለማስወጣት ጥረቶች በማድረግ ላይ እንደሚገኙ በሱዳን ያሉ ምንጮች ለአላይ ኒውስ ተናግረዋል ከካርቱም ዜጎቻቸውን በአየር ትራንስፖርት ለማስወጣት ያልተሳካላቸው ሀገራት በየብስ ትራንስፖርት በኢትዮጵያ ድንበር በኩል እያስወጡ መሆኑ ተመላክቷል ዜጎቻቸውን በጋላባት መተማ በኩል በማድረግ ወደ ኢትዮጵያ እንዲገቡ በማድረግ ከዚያም ወደ ሀገራቸው እያጓጓዙ ነው ተብሏል ሀገራቱ ዜጎቻቸውን ከሱዳን እያስወጡ ያሉት በካርቱም ከሚገኘው የኢትዮጵያ ኤምባሲ ጋር በመነጋገር እንደሆነም ተገልጿል እስካሁን ሳውዲ አረቢያ ሀምሳ የሆኑ ዜጎቿን ከሱዳን ያስወጣች ሲሆን ሌሎችም ሀገራት በጥረት ላይ ናቸው ተብሏል ሀገራት ዜጎቻቸውን በካርቱም አለም አቀፍ አውሮፕናል ጣቢያ በኩል ለማስወጣት ቢሞክሩም በስፍራው ከባድ ውጊያ መቀጠሉን ተከትሎ አለመሳካቱ ተገልጿል ዛሬ ዘጠነኛ ቀኑም በያዘው የሱዳን ጦርነት እስካሁን ከአራት መቶ አስራ አምስት በላይ ንጹሀን ቸውን የዓለም ጤና ድርጅት ገልጿል ይህ በእንዲህ እንዳለ የፈጥኖ ደራሽ ጦሩ መሪ ሆኑት ጀነራል ሀምዳን ዳጋሎ ከ9 ቀናት በኋላ በዛሬ ሁለት ከወታደሮቻቸው ጋር በአደባባይ ሲንቀሳቀሱ የሚያሳይ ተንቀሳቃሽ ምስል ተለቋል ተመልካቾቻችን የሰአቱ የሩሃ ቲቪ ዜናዎች የተከታተሏቸኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሰላም